Bete orgesan nou le tufa noc. Scoundres andit cantat marit yellenim. Ca ambo malu, ca finfinim, ca adama. Bakrai betno menoro. Iată în casa cașmisel, marit viherallo, waste yellom, pe milka te derege politica nioce cricker medraclaita genianu. Nefsa cioni maro namoc, ato bete orgesan marit viherallo, beloi caracaralu. Pe cracion mal, care stulele te gafogo sa inun gem caracaro, ne-a andit cantat marit yellenim si lui samalu. Metfa gata mi-o nogun maxen yomi azi andulet 666 mret, ato bete irsa marita cio leu beidu betne berbe mesaz în manger, iota cio alfeta genut. Belilu bete fata cio intaxo memo getle kweonim, politica na politica inalle merredati tagmal na gudeon in nastolo. Ato bete in naura jo cio fin fin nebe miluata di sa valele yutakum si taiku, me caracare cio tinte te gafoiatu cio nacio. Bete gafu zamedo cio mkneat, zari be kirebet in nora lensi lubi demetum kalu. Safir Shamarit este azi o zare în bătăi sau al joc cerul. Vădălile ai crăcăr răsăn șagăr. Sau yogăr moacual. În domnul aine să văci mă tu bine mi lui meslalu. Itopia este este mi bal negări lăm si bal mesmata ce o zăgână în argoacual. Itopia este malet să menum de bubu mie migarra în dainet valiu malet nu. Lem salil, telem tmhit, metumna, gavere algau lecuias adral. Ruk în coabatet, mahalagar adisaba, tolos ambetil hagosbet, mgipsi bella ca de risc în nablame balaigar. E Itopia este ti balar. Tarea sau yegar ramacho heta kdo, Itopia mi bal este lemme balachonu. E imbelos sau yonas garramut, nafsachoni maron nato bete orgesana beru. Fetari la nafsacho mihretani adrignato bete boro makrari natacho imitawaku. Dabubim Somalim ma farmi oromea kal sa yonu aik arimdule imi karakaru politike nyana beru. Kam storat be fit badar ragu tandik alamet aiklai, be mengiste mi reddu fanno chod oromea kalili yega butafatin da mi fet samu auk allo silu tan agro na ber. Mengist ka fanno gargani yunat allo me bada esdennek o gazi tanya. Dabu mille sa mayoni yalen di silti ya kesan azzere. Mengist ka fanno gari taba baral bila yam nallu. Ato be tendi mellesu. Ule tainat fanno alle. አንደኛው ፋኖ መንግስቱ ቅና የሚሰጠው በትግራይ ጦርነት ወቅት አብሯቸው የተዋጋው ነው። ይሄ ፋኖ አሁንም ከመንግስት ጋር እጅና ጓንት ሆኖ ነው የሚሰራው። ለምሳሌ በወልቃይት አካባቢ ያለውን ፋኖ ተመልከት። ሁለተኛው ፋኖ ያመጸው ነው። እነሱም ጽንፈኛ ይያሉ እንጂ በስሙ አይጠሩትም። ወሮጉድሮ አካባቢ ላሉ አቶ በቴ ያማራና ኦሮሞ ማህበረሰብ አብሮ በሚኖርባቸው ስፍራዎች መንግስት በሶስት አደረጃ ደት ፋኖን እያስገባ ያሰፍራል ብለዋል። አንድ ራሳቹን ከኦላ ወይም ኮሮሞ ንጻነት ሰራዊት ጠብቁ ይያሉ ያስተጣጥቋቸዋል። ሁለተኛ ደግሞ ድንገት እየገባ ጥቃት የሚፈጽምና ቤቶች የሚያቃጥል ቡድን አለ። ሶስተኛው ደግሞ መንግስት በይፋ ያሳወቀው ጥምር ጦር አለ። ይሄ ጥምር ጦር ያማራ ልዩ ኃይል፣ የኦሮሚያ ልዩ ኃይል፣ የፋኖ ኃይልና የመከላከያ ሰራዊት ነው ያካተተ ነው። ይህንን ስምምነት የሁለቱ ሀገር መሪዎች ባህር ዳር ላይ በግልጽ አውጀዋል ሲሉ ለየት ያለ መረጃ ያቀርባሉ። ፋኖ እያደረገ ስላለው ትግል የተጠየቁት አቶ በቴ አንዳንድ የምንረዳቸው በደሎች አሉ። ልማት የለም፣ የወከልነው እያስተዳደረን አይደለም፣ የብልጽግና መንግስት የፖለቲካ ፍላጎታችንን አላሟላም የሚሉ ድምጾችን እንረዳለን። ነገር ግን ከዛ አካባቢ እየሰማን ያለነው ይሄን ድምጽ ብቻ አይደለም። ወለጋኛ ነው፣ ሸዋኛ ነው፣ ፊንፊኔ አዲስ አበባኛ ነው፣ 4 ኪሎ እንገባለን፣ በእኛ ተርም ኢትዮጵያን እንደገና ዲፋይን እናደርጋታለን የሚሉ ድምጾችም አሉ። በቡድንም እየተሰበሰቡ ህዝቡ የኦሮሞን ህዝብ ማለታቸው ነው ራሱን መጥራት በማይፈልግበት ስም እየጠሩ ዳገራቸው ወደ ማዳጋስካር እንመለሳለን የሚሉ ድምጾችንም እንሰማለን። እንደዚህ አይነት ሱፐርማሲስት የሆኑትን ትተን ለነጻነትና ለፍትህ የሚደረግ ትግል ካለ እሱን እንረዳለን ብለዋል። ስለ ትጥቅ ትግል ጠቃሚነት ለቀረበላቸው ጥያቄም ነፍጥ የማያዋጣ መሆኑን እርሱ ሞክረውት እንደነበር፣ ነገር ግን ከደርግ ወዲህ ላለው ዘመን በትጥቅ ትግል መንግስት ገልብጦ ስርዓት መመስረት የማይታሰብ መሆኑን ለረጅም ደቂቃ ካብራሩ በኋላ ለምሳሌ ከአማራ የተነሳ ኃይል ቢሳካለት አማራን ብቻ ነው መቆጣጠር የሚችለው፣ ከኦሮሞ ቢነሳ ኦሮሞን ተቆጣጥሮ በዲፋክቶ ክልሉን ገንጥሎ ማስተዳደር ቢችል ነው ካሉ በኋላ ኦላ ግን ብለው ስለ ሸኔ ሰራዊት ይቀጥላሉ። ኦላ ግን ኦሮሚያን ቢቆጣጠር ደቡብንም ጠቅልሎ መያዝ ይችላል፣ ከዛ ከሌሎቹ ክልሎች ጋር በድርድር የሚስማማበት ሁኔታ ሊፈጠር ይችላል ሲሉ ከወዳቸው ስራ ማልጫ የወጣች የሸኔነት ቅጽፈታዊ ባህር የተጋለጠባት ሀሳብ ሰጥተዋል። ዘግናኝ በሆነ መንገድ ህይወታቸውን ያጡት አቶ በቴ ከመንግስት ጋር የከረመ ሰጥ አገባ ውስጥ የነበሩ ሲሆን በአንጻሩ ከኦነግ ሸኔ ሰራዊት ጋር ስላላቸው ቅርበት በግልጽ የሚነገር ሀቅ የለም። ቢቢሲ ወደ መቂ ደውሎ ባጣራው መረጃ መሰረት በ11 ጥይት መመታታቸው የተሰማ ሲሆን መንግስትና ኦነግ ጎራ ለይተው መካሰሳቸውም ይታወቃል። አቶ በቴ ሁሉም የኛ ነው ከሚል ቢላቸው በተጨማሪ በስፋት የሚታወቁት አቢሲኒያ ኤምፓየር የሚሉትን የቀደመውን ዘውዳዊ ስርዓት በማንቋሸሽና በማጥላላት ነው። ኢትዮጵያ በሁሉም ብሔር ነው የተገነባችው። ኦሮሞም በቤተ መንግስቱ ነበር፣ ከሲዳማም የተነሳች ሴት በሀገሪቱ ነግሳ ነበር የሚል የታሪክ መከራከሪያ ሲቀርብላቸው መልሳቸው
በአገልጋይነት የገባውን መቁጠሪያ አንድን ማህበረሰብ የፖለቲካ ተሳትፎ አያሳይም። ወደ ኢትዮጵያ ከመጣ የእንግሊዝ ጦር አብዛኛው ህንዳዊ ወታደር ነበር። ነገርየው ህንድ ኢትዮጵያን ወረረች አያሰኝም። የእንግሊዝ ኢምፓየር የህንድ ነበር አያስብልም ይላሉ። የኢትዮጵያን ሁኔታ በቅኝ ግዛት መስፈርት ማስቀመጥስ እንዴት ይቻላል ተብሎ ሲጠየቁ አቶ በቴ ቅኝ አገዛዝ ነው የምንለው፣ የሩሲያ አይነት ታሪክ እኮ ነው የኛ። የሶቪየት ህብረት ቁንጮ የሆነው ስታሊን ጆርጂያ ነበር እኮ። ሶቪየት ስትፈራርስ ጆርጂያ ነጻ አገር ሆናለች። ስታሊን ሶቪየትን ስለመራ ሩሲያውንን መቀጠል አለብን አላሉ። ኃይለ ሥላሴ በአባት ኦሮሞ ናቸው። ነገር ግን ንግስና ስለፈለጉ የእናት ሐረግን ቆጥረው ዘውዱ ይገባኛል ብለዋል። አማራዊ ስነ ልቦናን፣ ኦርቶዶክሳዊ እምነትንና አቢሲኒያዊ ስርዓትን ተቀብለው ይኖሩት እንጂ የኦሮሞን ገድ አልተቀበሉም። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ልጅ ኢያሱ ከሚነግስ እርሶ ሀገር ይምሩ ተብሎ ቢጠየቁም እኔ ንጉሥ ዘር አይደለውም ብለው ውድቅ አድርገዋል። ይህ የአቢሲኒያዊ ፖለቲካ ተጽዕኖ ነው። መጽሐፉ ፍትሐ ነገሥትም ቢሆን የሚተርከው ይህንኑ ነው። ይህን ስንቃወም ነበር። ከደርግ ውድቀት በኋላም ቢሆን የነበረውን ስርዓት ህብረ ብሔራዊ ለማድረግና እሱንም ላለማጣት ነው ነግ ሲታገል የኖረው። ኢህአዴግን ህወሓታዊ ስርዓት ነው ሲባል የነበረው እኮ እነ ኦህዴድ ቢኖሩም ሁሉንም አድራጊና ፈጣሪ ህወሓት ስለነበር ነው። አቶ በቴ በጥቅሉ ኦሮሞ ጥያቄ ሳይሆን የፖለቲካ ፍላጎት ነው ያለው ይላሉ። ጥያቄ ከሆነ የሚመልስ አካል አለ ማለት ነው። ኦሮሞ ግን ማግኘት የሚፈልጋቸው የፖለቲካ ፍላጎቶች ናቸው ያሉት። የአቢሲኒያ ኢምፓየር ሲስፋፋ ኦሮሞና የሌሎች ህዝቦች ፖለቲካዊ ፍላጎት በኃይል ተደፍጥጦ ቆይቷል። የአቢሲኒያ ኢምፓየር መስፋፋት አፋኝና ጨፍጫፊ ስለነበር በተለያዩ ኦሮሚያ ክፍሎች ተቃውሞና ትግል ይካሄድ ነበር። የሜጫና ቱለማ እንቅስቃሴም ሆነ የኦነግ እንደ ድርጅት መመስረት የዚያ ሂደት ውጤት ነው። የኦሮሞን የፖለቲካ ፍላጎት ወይም ጥያቄ ህዝቡ ያነሳው እንጂ ኦነግ አልፈጠረው። ኦነግ ጥያቄውን ተመርኩዞ የፖለቲካ ፕሮግራም ቀርጾና ተደራጅቶ አታግሏል። ኦነግ የተለያዩ ኦሮሞ ብሔረተኞችን በአንድ የፖለቲካ ርዕዮተ ዓለም ወይም መስመር እንዲታገሉ በማድረግ የመጀመሪያው ድርጅት ነው። ኦሮሞዎች ከምኒልክ ጋርም ነበሩ። እነ ሀብተ ጊዮርጊስ ዲነግዴና ባልቻ አባ ነፍሶም የምኒልክ አንጋሾች ነበሩ። ነገር ግን እነሱም ቢሆኑ በአቢሲኒያ ኢምፓየር መስፋፋት ሰለባ የሆኑና የተማረኩ ነበሩ። ስርዓቱን ተቀብለውና በዚያ ውስጥ አድገው ለስርዓቱ ሲያገለግሉ የኖሩ ናቸው። የኦሮሞ ሰው በዛም በዚህም ውስጥ አለና ያ ስርዓት የኦሮሞ ማህበረሰብን ይወክላል የሚሉ ሰዎች ተሳስተዋል። በኢትዮጵያ ፖለቲካ ታሪክ ኦሮሞ ሁለት ሚና ነበረው። ገዥም ተገዥም ነበር ብለው የሚከራከሩ ወገኖች አሉ። እኛ ይህን እንቃወማለን። አንድን የፖለቲካ ስርዓት ያንተ የሚያደርገው መሰረታዊ የሆኑ የአንድን ህብረተሰብ እሴቶችን ሲወክል ነው። የግለሰብ በአንድ የፖለቲካ ማህበር መግባት ማንነቱን አጥቶና ገብሮ ለስርዓቱ መታገሉ አይደለም ያን ስርዓት ያንተ የሚያደርገው። ያ ስርዓት በአንተ ውቅር ማንነትና ባህል የተቀረጸ በመሆኑ አንተን የሚወክል ስርዓት ነው የሚባለው። የአቢሲኒያ ስርዓት በአፄ ኃይለ ሥላሴ ጊዜ ነው ለመጀመሪያ ጊዜ የኢትዮጵያ መንግስት የተባለው። ይህ ስርዓት ደግሞ በዋናነት መገለጫዎቹ በዋናነት አማርኛ ተናጋሪነት፣ የኦርቶዶክስ ሃይማኖትን የመንግስት እምነት አድርጎ የያዘ በዘር ወይም በደም ስልጣን የሚወራረስ ስርወ መንግስት ነው። አማርኛ ተናጋሪ ሲባል ስርዓቱ የአማራ ነው ለማለት አይደለም። በስርዓቱ ውስጥ አማራ ስለመኖሩ እኛ አናውቅም። እንዲህ ያደረገው የአማራ ብሔረሰብ ነው ብለን ጠቅሰን አናውቅም። ስርዓቱም የአማራ ነው አላልንም። ነገር ግን ስርዓቱ ሌሎች የቋንቋ ቤተሰቦችን የጨቆነና እንዲቀሩ ያደረገ እና በዋነኝነት አማርኛ መናገርን ያስቀደመ ነው። ኦርቶዶክስ ቤተ ክርስቲያን የመንግስት ሃይማኖት እና አንጋሽ ነበረች። ንጉሶችን የምትቀባ በጦርነትም ታቦት ይዛ የምትዘምት እንደነበረች ይታወቃል። የአቢሲኒያ ኢምፓየር ስሪቱ ይህ ሲሆን በባህሪው ተስፋፊ ጠቅላይና ቅኝ ገዢያዊ ስርዓት ነው። የአፍሪካ ቀንድን የአውሮፓ ኮሎኒያሊስቶች ሲቀራመቱት እርሱም የራሱን ድርሻ ቆርሶ በመውሰድ የተፈጠረ ነው። ምኒልክ ያደረጉት ልክ ፈረንሳዮች፣ እንግሊዞችና ጣሊያኖች በአካባቢ ሲያደርጉት እንደነበረው ነው። የኃይለ ሥላሴ መንግስት በብሔር ብሔረሰቦች ትግል በዋናነት ሲገረሰስ አገሪቱ ስሪቷ ሳይፈርስ በአንድነት መቀጠልን የሚያስፈልጋት ያሉ ሶሻሊስታዊ ኃይሎች አገር መምራት ጀመሩ። ፊውዳላዊ ስርዓት ከተገረሰሰ ጭቆና በአገሪቱ አይኖርምና ሁሉም ማህበረሰብ እኩል የሆነበት ኢትዮጵያን መፍጠር እንችላለን በሚል ሶሻሊስታዊ ርዕይ ነበር ሀገሪቱን የመሩት። እኛ ይህ የኦሮሞን ጥያቄ የማይመልስ ነው ብለን ተቃውሞን ስንታገለው ቆይተናል። ኦነግ ለመጀመሪያ ጊዜ ኦሮሞ ህዝብ ቋንቋ፣ ባህሉና ማንነቱ የተከበረበት የራሱ ሀገር ይኑሮ ብሎ ፍላጎቱን ግልጽ አድርጓል። ለዚህም ሲታገል ነው የኖረው። የአቶ በቴ ኡርጌሳ የታሪክና የጥቅም መከራከሪያ ነበር። ነገር ግን የትግላቸውን ጫፍ ሳያዩ በወጡበት በመጥፎ አጋጣሚ ህይወታቸውን አጥተዋል። ለዘመዶቻቸውና የቅርብ ቤተሰባቸው በመላ መጽናናትን እንመኛለን።